ሰላም ሰላም፣ ውድ የቤሪቲ ቤተሰቦች እንዴት ናችሁ? ከብዙ ብዙ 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 መጥፋት በኋላ ተመልሻለሁኝ። ወደ ሆነ ቦታ እየሄድኩ ነው። እናንተም አታውቁትም፣ እኔም አላውቀው። እስኪ እንግዲህ አብረን መዳረሻችን የት እንደሆነ እንመልከት። ትወዱታላችሁ ብዬ ተስፋ አደርጋለሁ። መልካም ቆይታ። Ladies and gentlemen, we welcome you. This is our Star Gold members aboard Ethiopian Airlines. አበባዋ አበባ ይዛ